በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የተናቀን የሚያከብር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደ ተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ ይሆናችሁ ከእርሱ ነው። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በብዙ ምሕረት፣ በብዙ ይቅርታ፣ በብዙ ፍቅር፣ በብዙ በረከት ወደ እኛ የቀረብክ አምላክ ከፍ ከፍ እናደርግሃለን። የሚነደው እሳት እንዳያቃጥለን፣ ማዕበል ወጀቡ እንዳያሰጥመን፣ ጉድጓዱ በላያችን ላይ እንዳይዘጋ አንተ መድህን ስለሆንከን እናመሰግንሃለን። ሁሉን ያሳለፍክልን የዛሬ ሰው ያልከን ዛሬን ምርኮ አድርገህ የሰጠህን ውጊያውን ላንተ ድሉን ለእኛ ያካፈልከን ጌታ በሰማይና በምድር ክብር ምስጋና ለአንተ ይሁን። የነፍሳችን ካህን የሆንከው የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ በገዛ ደምህ ዋጅተህ ገንዘቦችህ ስላደረግከን በራስህ አድነህ ወደ ራስህ መንግሥት ስለጠቀለልከን በእውነት እናመሰግንሃለን። እንደ በጎች ተቅበዝብዘን እረኛ እንዳጣ መንጋም ደግሞ ተበትነን ነበረ። በአንተ ስለተሰበሰብን አዲሲቱ ዓለም ቤተ ክርስቲያን በአንተ ስለተሰራች በእውነት እናመሰግንሃለን። ስለ ቸርነትህ በደላችንን ኃጢአታችንን ሁሉ አቤቱ ይቅርበል። መሐሪ ሆይ ሀገራችንን በአይነ ምሕረት ተመልከት። ለሕዝባችን ደህንነትን ሰላምን ከሰማይ አቤቱ እዘዝ። እንደ ቸርነትህ ምክርህን ተግሳጽህን ቃልህን ትምህርትህን ከሰማይ ላክልን። ከእግዚአብሔር እንደሚሰማ ሆኖ መስማትን ለባሪያዎችህ አድለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የተናቀን የሚያከብር የሚል ነው። የተናቀን የሚያከብር እግዚአብሔር ነው። እግዚአብሔር የተናቁትን በክብር ዓይን ይመለከታል። እግዚአብሔር ቦታ ያልተሰጣቸውን ተናግረው የማይደመጡትን አዝነው የማይታዘንላቸውን አልቅሰው የማይራራላቸውን እነርሱንም በዓይነ ምሕረት ይመለከታል። እግዚአብሔር ሚዛኑ እንደ ሰው ሚዛን አይደለም። እግዚአብሔር እይታው እንደ ሰው እይታ አይደለም። እግዚአብሔር አሰማሙ እንደ ሰው መስማት አይደለም። እግዚአብሔር አሰጣጡ እንደ ሰው አዘጋገን አይደለም። እግዚአብሔር አደራረሱ
እንደ ምድር ፈረሰኞች አይደለም። እግዚአብሔር ለተናቁት ዓላማ አለው። እግዚአብሔር በተናቁት ላይ ዘመንም አይሽረው ስራ ይሰራል። እግዚአብሔር በተናቁት ላይ እግዚአብሔር የተናቁትን ዙፋኑ መንበሩ አድርጎ ይገለጥባቸዋል። በዘመናት እግዚአብሔር ያበራው በተናቁ ሰዎች ላይ ነው። በምድር ላይ አስፈሪው ነገር ኃላፊውን ክብር ስንቀበል ነው። ኃላፊውን ክብር ያገኙ ሰዎች ዘላለማዊውን ክብር ንቀዋል። ኃላፊው የዘላለሙን የሚያስቀርብን ከሆነ ኃላፊው ለዘላለም ባይመጣ ይሻለናል። ኃላፊው የዘላለሙን ክብር የሚያስቀርብን ከሆነ ኃላፊው ለዘላለም ባይመጣ ይሻላል። ብዙ ሰዎች ልባቸው በሐዘን አርግዟል። በቤተሰባቸው፣ በአብሮ አደጎቻቸው፣ በስራ ባልደረቦቻቸው፣ አብረዋቸው በሚያመልኩት መካከል የሚሰማቸው አንድ የሐዘን ስሜት አለ። እርሱም የተናቅኩኝ ነኝ የሚል ነው። የሰውን ንቀት ካላስተናገድን የእግዚአብሔርን ክብር አንሳተፍም። ለአንድ ሕይወት ሁለት ዋጋ አንከፈልም። ወይ የምድሩን እንቀበላለን፣ ወይ የሰማዩን እናገኛለን። ለዚህ ነው ጌታችን በምድር ላይ ሲያከብሯችሁ፣ ከፍ ከፍ ሲያደርጓችሁ፣ የላቀ ስም ሲሰጧችሁ ወዮላችሁ ነው ያለው። ሰማይን የሚያከስር ነገር ሁሉ ወዮታ እንጂ እልልታ የለውም። እርሱ የተናቁትን የሚያከብር አምላክ ነው። ተንቀናል ብለን እናስባለን። በአካላችን ደካማነት፣ በአይምሯችን ሰነፍነት ተንቀናል ብለን እናስባለን። በድህነታችን፣ በአስተዳደግ ዝቅታችን ተንቀናል ብለን እናስባለን። በጎሳችን፣ በወጣንበት ወገን እግዚአብሔር ያከብራል። ሰው ተንቅ ያለው ብሎ የሚያስብበትን ነገር በእግዚአብሔር መሻር ካልቻለ ልቡ ሐዘንተኛ ይሆናል። እጆቹ ተበቃይ ይሆናሉ። ዘመኑ ደስታ የሌለው ይሆናል። እግዚአብሔር በክብር ስለፈጠረን መናቅን መቀበል አንችልም። በእግዚአብሔር ከከበርን ግን የሰውን ክብረት እንጥለዋለን። አዎ እግዚአብሔር የተናቀን የሚያከብር አምላክ ነው። አንዳንድ ሰው ከአንድ እናት ከአንድ አባት ተወልዶ በገዛ ወንድምና እህቶቹ የተናቀ ነው። ወላጆች እኩል ዋጋ ከፍለው ወልደው አሳድገው ለቁም ነገር አብቅተው አንዱን ያልቃሉ፣ አንዱን ያሳንሳሉ። አንዳንድ ሰው በአብሮ አደጎቹ መካከል ክብር አያገኝም። ቃሉ ይደበዝዛል። መልካምነቱ ከሞኝነት ከምስኪንነት ይቆጠራል። አንዳንድ ሰው ለሀገሩ ለወገኑ ብዙ ይደክማል። እሱ እየሰራ የሚያወራው ይከብራል። ዋጋ ያልተከፈላቸው ብዙ የተናቁ ሰዎች በምድር ላይ አሉ። የማይገባቸውን ዋጋ ደግሞ እየበሉ እየጠጡ ያሉ ብዙ ነጣቂዎች በምድር ላይ አሉ።
ይቺ ዓለም ፍትህ አልባ የሆነች ዓለም ናት። እግዚአብሔር በዚህ ምድር ላይ ይፈርዳል፣ ግን ፍርድ የሚረጋው በሰማይ ነው። እስከ ዕለተ ምጽአት፣ እስከ ሀገረ ሕይወት፣ እስከ መንግሥተ ሰማያት ድረስ ፍርድ እያረገረገ ይኖራል። አዎ የተናቁትን የሚያከብር አምላክ አለ። ሰዎች ሁሉ አለን በሚሉት ነገር ኮርተው ተመክተው ታብየው ሌሎችን ሊንቁ ይችላሉ። እግዚአብሔር የሰጠን ነገር ማገልገያ እንጂ ጌትነትን ማሳያ አይደለም። አዎ ሰዎቹ ያላቸውን እኛ ባይኖረን፣ ሰዎቹ ያላቸውን ጸጋ እኛ ባንጨብጠው፣ ባለጸጋው እግዚአብሔር ግን ከኛ ጋር ነው። እግዚአብሔር የተናቁትን ያከብራል። ንግግሬ እንደ ቀለም አልደመቀም፣ የረገጥኩት ሳር አልለመለመም ብለን እናዝን ይሆናል። እግዚአብሔር ግን የተናቁትን ያከብራል። እኛም ብንሆን በኒሻን ላይ ኒሻን መደረብ እንጂ ለተናቁ ሰዎች የሚሆን ስፍራ የለንም። ወደ እውቀት፣ ወደ ብስለት፣ ወደ ፍልስፍና፣ ወደ አማኝነት ስንመጣ ዓለም የጠላቻቸውን ሰዎች፣ ዓለም የናቀቻቸውን ሰዎች፣ ዓለም ያወገዘቻቸውን ሰዎች መፈለግ እንጀምራለን። ምክንያቱም ይቺ ሐሳዊ ዓለም የምታከብረው መሳይዋን ነው። ቁም ነገር ያላቸው ልባቸው በፍቅር የረጠበ ቸርነታቸው ወሰን የሌለው ቅንነት የሞላባቸው ብዙዎቹ የተናቁ፣ የተገፉ፣ የተወገዙ ናቸው። ዓለም ለነኚህ የሚሆን መድረክ የላትም። አትሮኖንሱን የጨበጡት ይችን ዓለም የሚመስሉት ናቸው። እግዚአብሔር የተናቀን ያከብራል። ብዙ የተናቁ ሰዎች አሉ። በአስተዳደጋቸው የተናቁ፣ በድህነታቸው የተናቁ፣ በአካል ጉዳታቸው የተናቁ፣ በፍቅራቸው የተናቁ፣ በቸርነታቸው የተናቁ፣ በመስዋዕትነታቸው የተናቁ ብዙዎች ናቸው። ዓለም ዋጋ የምትከፍለው አንዱ በመናቅ ስሜትና በትዕቢት ስሜት ነው። ይችን ዓለም የፍቅር ሜዳ መሆኗ ቀርቶ የበቀል አውድ የሆነችው ከመጠን በላይ ራሳቸውን በሚያሳንሱና ከመጠን በላይ ራሳቸውን በሚያልቁ ሰዎች ነው። እግዚአብሔር ግን የተናቀን የሚያከብር አምላክ ነው። እግዚአብሔር መልሳችን ከሆነ የሰው ጥያቄ ለምን ያስፈራናል? እግዚአብሔር ክብራችን ከሆነ የሰው ንቀት ለምን ያስደነብረናል? እግዚአብሔር የዓለማት ፈጣሪ መሆኑን ካመንን ከቤታችን ለመውጣት ለምን ያሳቅቀናል? እግዚአብሔር የተናቁትን የሚያከብር አምላክ ነው። ተንቅ ያለው ብለን የምናስብ ከሆነ ዘመን አይክሰንም፣ ሹም አይክሰንም፣ ሀብት አይክሰንም። የሚክሰን የክብር መንፈስ እግዚአብሔር መንፈስ ቅዱስ ነው። ክብር ምስጋና ለእርሱ ይሆን። አዎ በእውነት እንደ ሕግ ስናየው ራቁቱን የመጣ ራቁቱን የሚሄድ የሰው ልጅ የመናቅ መብትም የህሊና ሙላትም ሊኖረው አይገባም። ምንም ይዘን ያልመጣን ምንም ይዘን ማንሄድነን አፈር ገላችን ለማፈር እንጂ ለማስፈራራት የሚሆን አይደለም።
በአንድ ቀን ትኩሳት የሚሟሽሸው አሁን አለ ሲባል እልም የሚለው ማንነታችን ከትዕቢት ይልቅ ለትህትና ጎብደድ ማለት አለበት። የአንድ ቀን ውሃ ካጣ ራሳችን በራሳችን ፊት እንኳ ነፃነት የሚያጣ ማንነት ይዘን በእውነት ልንኮራ ልንመካ አይገባም። የትዕቢት ምንጩ ራስን አለማወቅ ነው። ተንቅ ያለው የሚል ስሜት በአርአያ ሥላሴ መፈጠርን አለማመን ነው። የክርስቶስ የደሙ ዋጋ የተከፈለልኝ ነኝ ብሎ አለመቀበል ነው። አዎ ሰው የናቀውን እግዚአብሔር ያከብራል። እግዚአብሔር ያከበረውን ግን ማንም ሊንቀው አይችልም። የጸና ክብር የእግዚአብሔር ክብር ነው። ሰዎች ሁሉ ክብር የሚሉት ነገር በእግዚአብሔር ፊት የሕፃናት ጨዋታ ነው። ሁሉም ወንበር ያስቀምጣል። የሆነች የተለየች ወንበር ላይ አንድ ሰው ይቀመጣል፣ ከበረ ይባላል። ድሃው ሳር ላይ ይሄዳል፣ ሹም የተባለው ቀይ ምንጣፍ ላይ ይራመዳል። ይሄ ሁሉ በእግዚአብሔር ፊት ክብር አይደለም፣ የሕፃናት ጨዋታ ነው። ዓለም ልብ የገዛች ቀን የምታከብረው እግዚአብሔርን የሚፈራ ሰውን ነው። ትልቁ ወንበርም ለሱ ነው የሚገባው፣ ቀዩ ምንጣፍም ለሱ ነው የሚገባው። አዎ በዓለም ላይ የከበሩትን ስናይ ብዙ ሐሰተኞች ተስማምተው ከኛ የላቀ ሐሳዊ ነው ብለው ከፍ ያደረጉት ነው። በግፍ ተወዳድረው የበለጠው ግፈኛ እሱ ትልቅ ነው። በሐሰት ተወዳድረው የበለጠው ሐሳዊ እሱ ትልቅ ነው። በጽድቅ የሚያከብር ግን እግዚአብሔር ብቻ ነው። እግዚአብሔር የተናቀን ያከብራል። ብዙ ዘመን መጀመር የፈራ ነው። ብዙ ዘመንም የጀመርነውን መጨረስ የፈራ ነው። እግዚአብሔር የተናቀን የሚያከብር መሆኑ ስለረሳን ነው። የሚሰራው ልክ አለመሆኑን፣ የሚደረገው ነገር ሁሉ በሰውም በእግዚአብሔር ፊትም ውጉዝ መሆኑን ብዙዎች ያምናሉ። እኔ የተናቅኩኝ ነኝ፣ እኔ ብናገር ማን ይሰማኛል ይላሉ። እግዚአብሔር ግን በየትኛው ክቡር በተባለው ሰው ሰራ? እግዚአብሔር በየትኛው ትልቅ በተባለው ሰው ሰራ? የሚያሸንፈው እውነቱ እንጂ ማንነታችን አይደለም። የሚረታው ሐቁ እንጂ አስተዳደጋችን አይደለም። ቆርጠን ስንወጣ እግዚአብሔር ቆርጦ ያግዘናል። በእግዚአብሔር ፊት ጽዩፍ የሆነ ነገር እኔ ምን ላደርግ እችላለሁ የሚል ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ያማኝ ቃሉ ይሄ ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። የአማኝ ቃሉ ይሄ ነው። እግዚአብሔር የተናቀን የሚያከብር ነው። ሐዋርያው ቅዱስ ጳውሎስ ሥጋዊነት ለሚታገላት ለቆሮንቶስ ቤተ ክርስቲያን በጻፈው መልእክቱ እግዚአብሔር የተናቀን የሚያከብር መሆኑን ይገልጽላታል። የቆሮንቶስ ቤተ ክርስቲያን መለያየት የሰፈነባት ቤተ ክርስቲያን ነበረች። የቆሮንቶስ ቤተ ክርስቲያን በጎራ የምትጨነቅ ነበረች። የቆሮንቶስ ቤተ ክርስቲያን ቡድንተኝነት ያደከማት ቤተ ክርስቲያን ነበረች። አንዱ የጳውሎስ ነኝ ይላል 14 መልእክታት የጻፈው ዓለምን በወንጌል እርፍ ያረሰው የእሱ ነኝ ይላል። አንደኛው ደግሞ እኔ የፈላስፋው የተርጓሚው የሊቁ የአጵሎስ ነኝ ይላል። ሌላው ደግሞ የሊቀ ሐዋርያት
የሽማግሌው የባለ ቁልፉ የኬፋ ነኝ ይላል። ይሄ ሁሉ ከንቱ ነው ብሎ አንደኛው ቡድን ደግሞ እኔ ክርስቶስ ነኝ ይላል። እኔ የክርስቶስ ነኝ የሚለውም በእግዚአብሔር ፊት የተወደደ አይደለም። እኔ የክርስቶስ ነኝ ማለት በፍቅር እንጂ በቡድንተኝነት ስሜት ክፉ ነው። እኔ የኢየሱስ ነኝ የሚል የቡድንተኝነት ስሜትም እርሱ ሥጋዊነት ነው። አዎ ለሁሉ የሞተው ለሁሉ የተሰዋው ቤዛ ኩሉ ዓለም የሆነው አሃዜ ኩሉ ዓለማት የሆነው እኔ የክርስቶስ ነኝ። እናንተ የአጵሎስ የጴጥሮስ የኬፋ ትላላችሁ። እኔ በፍጡር ሳይሆን በፈጣሪ ቡድን ውስጥ ያለሁ ነኝ የሚል አካልም ነበረ። እግዚአብሔር በእምነት ሲጠሩት እንጂ በቡድን መንፈስ ሲጠሩት ስሙን እንዳረከሱት ይቆጥረዋል። የቆሮንቶስ ቤተ ክርስቲያን ብዙ ችግሮች ቢኖሩባትም አንዱ ችግር ቡድንተኝነት ነበረ። አንዱን እግዚአብሔር እየጠሩ አራት ቦታ ተከፍለዋል። ቡድንተኝነት ለስጋዊነት ይስማማል። የኔ ቡድን አሸነፈ የሚል ጭፈራ ይወልዳል። እውነተኛ አምልኮ ግን ከቡድንተኝነት ውስጥ አይወጣም። ስለዚህ ሐዋርያው ቅዱስ ጳውሎስ እየመከራቸው ነው ያለው። ወንድሞች ሆይ ይላቸዋል፣ መጠራታችሁን ተመልከቱ። ሰው የሚሄድበት እንዳይጠፋው የመጣበትን ሊያስታውሱት ይገባል። መጠራታችሁን ተመልከቱ። ወደ እግዚአብሔር ቤት የመጣችሁበትን ያንን የመጀመሪያውን ዘመን አስቡ። እስራኤል ወደ ኋላ ቀርተው ከአሕዛብነት ወደ ክርስቶስ አካል ውስጥ የተጨመራችሁበትን ያንን ዘመን አስቡ። መጠራታችሁን ተመልከቱ። በመቅደም እስራኤል ይቀድሟችሁ ነበረ። የቀደመው ወደ ኋላ ተመልሶ እናንተ መጠራታችሁን አስታውሱ። የተጠራንበትን ዘመን ስናስበው ብዙዎች ወድቀው በእግዚአብሔር ቸርነት ለእርሱ የሆንበት ዘመን ነው። የተጠራንበትን ዘመን ስናስበው እግዚአብሔር ካላገኘን ከዛ በኋላ ትንፋሻችን የማይቀጥል ነበረ። እግዚአብሔር ያገኘን ከውዳቂ ስፍራ ነው። እምባችንን ጠራርጎ ነው የደስታ ሐር ያለበሰ። መጠራታችሁን ተመልከቱ። ከቤተሰባችሁ እስቲ ዝም ብላችሁ ተመልከቱ። በጣም ንቁዎች፣ በጣም ቀልጣፎች፣ ተናግረው የሚያሳምኑ ያንኳኩት በር ሁሉም ይከፈትላቸው። እነሱ አልተጠሩም። በእርግጥም እግዚአብሔር የሞኞች አምላክ ነው። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። እንደ ሰው ጥበብ ጥበበኞች የሆኑ ሰው ተሰባስቦ ሊቅ ያላቸው፣ ሰው ተሰባስቦ ምሁራን ያላቸው እነሱ አልተጠሩም። እግዚአብሔር በጥበበኞች ይቀናል እንዴ? እግዚአብሔር ጥበባቸውንም ጥበብ አይለውም። በእግዚአብሔር ፊት ገና ሀሁ አላሉም። የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላላ። እግዚአብሔርን መፍራት የሌለበት የትኛውም እውቀት ድንቁርና ነው። ገና የጥበብ ሀሁ አልተጀመረም። እግዚአብሔር የሌለበት እውቀት ምን ማለት መሆኑን የምታውቁ ከሆነ የሀገራችንን ትርምስ ማሰብ ብቻ ነው። ያልተማረ ወገን የጠበቀውን ሀገር የተማረ ወገን ነው እያፈረሰው ያለው።
ኢትዮጵያ መነቃነቅ የጀመረችው እግዚአብሔርን የካዱ ምሁራን ከመጡ በኋላ ነው። እንደ ሰው ንግግር ነው አዋቂ የምንላቸው፣ እንደ ሰው ጥበብ ጥበበኞች የሆኑ ነው የሚለው። አዎ የሰው ጥበብ አበላልን ያሳምር ይሆናል፣ አኗኗርን አያሳምርም። ሰዋዊ ጥበብ ያላቸው ደና ገንዘብ ያገኙ ይሆናል፣ ደና ቤት ይኖሩ ይሆናል፣ ደና ህይወት ግን አይኖሩም። ህይወት በክርስቶስ ነው። ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። እግዚአብሔር እነኚህን አይፈልጋቸውም። ወደ እግዚአብሔር ወደ ትልቁ ጌታ እንዳይመጡ ትንሹ ነገር አስሮ ይዛቸዋል። እኔ እኮ ኃያል ነኝ፣ እንዴት እጸልያለሁ? ደካማ መስላለሁ ይላሉ። እኔ የባለ አባት ልጅ ነኝ፣ እንዴት ከለማኝ ጋር ቆሜ በቤተ ክርስቲያን እጸልያለሁ? ትንሹ ነገር ትልቁን ነገር ሲያስቀርብን ዕዳ ነው። የሚያልፈው ነገር ከማያልፈው ሲያስረፍደን በእውነት ቅጣት ነው። እነኚህ ሁሉ አልተጠሩም ነው የሚለን። ስለዚህ መጠራታችሁን ተመልከቱ። እግዚአብሔር ባላችሁና በሚኖራችሁ ነገር መዝኖ አልጠራችሁም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። የዓለምን ሞኝ ነገር አማንያን የሚባሉ በዓለም ዘንድ እንደ ሞኝ ነው የሚቆጠሩት። ራሳቸውን ሲያታልሉ የሚውሉ ነው የሚመስሉት። የሚያስፈራራቸው ሌትና ቀን ሰይፍ መዞ የሚያስጨንቃቸው አካል ስላለ የሚጸልዩ ነው የሚመስሉት። እንደዛም ነው የሚተነተነው። እግዚአብሔር እነኚህን የዓለምን ሞኝ ዓለም ሞኝ ያላቸውን ሞኙ ዓለም ሞኝ ያላቸውን መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔርን የዓለምን ደካማ ነገር መረጠ። ብርቱነን የሚሉ በመሳሪያቸው የሚያስቡ ብዙ ወገኖች አሉ። እነሱ አልተጠሩም። እነርሱ አልተመረጡም። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ማንም ሰው ሰባራ ገልን አንስቶ የከበረ ስፍራ ላይ ያስቀምጠው፣ እግዚአብሔር ግን ሰባራውን ገል ሰርቶ ጥቅም ላይ ያውለዋል። አዎ አንዳንድ ብልሽቶች ለመንገደኛ ለተጠቃሚ ዕዳ ናቸው፣ ለባለሙያው ግን እውቀቱን የሚያሳይባቸው ናቸው። የጋራ ሰራተኞች ብዙ ጊዜ አዲስ መኪና አይወዱም፣ አሮጌ መኪና ነው የሚገዙት። በየመንገዱ እየጎረጎሩ እየሰሩ መሄድ ያዝናናቸዋል። ስለ መኪና ምንም እውቀት የሌለው ደግሞ 00 ካልሆነ ልቡ አያርፍለትም። ባለሙያው እግዚአብሔር ብልሾችን ይፈልጋል። ክቡር እግዚአብሔር የተናቁትን ይፈልጋል። ምርጥ እግዚአብሔር የተገፉትን ይፈልጋል። ክብር ምስጋና ለእርሱ ይሁን። እግዚአብሔር መስፈርት ቢያስቀምጥ ማን ይድናል? እግዚአብሔር ለተናቁት ራሱን መስፈርት አድርጎ ገንዘቡ ያደርጋቸዋል። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። የእግዚአብሔር ጥሪ ትምክህትን የሰበረ ነው። እግዚአብሔር ለትምክህት የሚሆን ምንም ቦታ እንዳይኖረን አድርጎ ጠርቶናል። በዚህ ነው የተወደድኩት እንዳንል አድርጎ ክርስቲያኖች ለመባል አብቅቶናል። ክብር ምስጋና ለእርሱ ይሁን። አዎ እግዚአብሔር ትምክህትን አይወድም። ትምክህተኛን ሰው አትታገሉ፣ እግዚአብሔር በቅርብ ይጥለዋል።
እግዚአብሔር ብዙ ኃጢአትን ይታገሳል፣ ትዕቢትን ግን ፈጥኖ ይሰብረዋል። ትዕቢት እንኳን ምድርን ሰማይን ያወከ ነው። ዲያብሎስ በትዕቢቱ ይሉ የለ ወጣቶቹ ሲዘምሩ ደረት ቢኖረውም ባይኖረውም መቼም እዛ ጋ የተወጋ አይደለም። ምንድን ነው ተወጋ ደረቱ? ትዕቢት እንደዛ ነው። ሰማይን ያወከ መልአክን ሰይጣን ያደረገ ነው። እግዚአብሔር የትዕቢትን ቀንድ ሳይሰብር ጀንበር አጠልቅም። ለትዕቢተኛ እዘኑለት እንጂ አትዘኑበት። ከማይችለው እግዚአብሔር ጋር እየታገለ ነው። አዎ እግዚአብሔር የተናቀን የሚያከብር ነው። ለትውልድ የሚሆን ነገር አስቀርተን ማለፍ እንፈልጋለን። አንድ ሰው ሲናገር ምን አለ? ነብር እንኳ ሲሞት ቆዳውን ትቶ ይሄዳል፣ እኔ ምን ትቼ እሄዳለሁ አለ። ምን ጥለን ነው ምን ሄደው ወገኖቼ? ማቱሳላ 969 ዓመት ኖረ ተባለ፣ ይሄንን ሰራ ተብሎ አልተጻፈም። እስጢፋኖስ በ17 ዓመቱ ቀዳሜ ሰማዕት ሆነ። የዘመን ርዝማኔ በጎ ያሰራ በጎ የሚያሰራን ውሳኔ ነው። እኔ የተናኩ ነኝ ምን ልሰራ እችላለሁ ነው የምንለው? እግዚአብሔር የተናቀውን ያከብራል። እግዚአብሔር የተናቀን እንደሚመርጥ ጥቂት ነገሮችን እናያለን። ተፈጥሮዬ ደካማ ነው እያልን ይሆን? እግዚአብሔር አዳምን ፈጠረው። አዳም ወልደ እግዚአብሔር ነው፣ የእግዚአብሔር ልጅ ነው። አዳም ግን የተፈጠረው ካፈር ነው። እግዚአብሔር ሞት ከማይስማማው ድካም ከሌለበት ኃይል ከተሞላው ተፈጥሮ ከተፈጠሩት መላእክት ይልቅ ከአፈር የተሰራውን አዳምን ወደደው። በእግዚአብሔር መልክና አምሳል ተፈጠረ። እግዚአብሔር አዳምን ከአፈር መፍጠሩ የተናቀን የሚያከብር መሆኑን ያሳያል። ከአፈር የተፈጠረ የሰው ልጅ ከአፈር ሲመገብ ኖሮ መጨረሻ አፈር ይሆናል። ይሄንን ማንነት እናንተ ብትሆኑ አትወዱትም ነበረ። እግዚአብሔር ግን መረጠው፣ እግዚአብሔር ግን ወደደው። መልአክ ቢበድል መልአክ አልሆነም፣ ሰው ቢበድል ሰው ሆነ። ተፈጥሮዬ ደካማ ነው ብላችሁ ታስባላችሁ? አዎ፣ ገና ከጥንቱ ከጠዋቱ ከማለዳው አዳም ከአፈር ነው የተፈጠረው። ከርካሹ አፈር ከወርቅም ካልማዝም አይደለም። ለምን እንዳይመካ አዳም የደረሰበትን እርግማን ስታነቡ በዘፍጥረት 3:19 ላይ አፈር ነህና ወደ አፈር ትመለሳለህ። ይህን ጥቅስ መቼም የማያውቀው የለም። ቀብር ላይ የምንሰማው ነው። አፈር ነህና ወደ አፈር ትመለሳለህ። አዳም ወደ አፈርነት እንዲመለስ አልነበረም የተፈጠረው። ከአፈርነት ወደ ክብር እንዲሻገር ነበር። እግዚአብሔር ግን ይህንን አዳምን የወደደው አፈር ስታጥቡት ብትውሉ አይጠራም። ሰው ከአፈር የተሰራ ቢያጥቡትም አይጠራ ተብሏል። ሁልጊዜ የምንቆሽሽ ሁልጊዜ የምናድፍነን እግዚአብሔር ፈቅጃለሁኝ ለራሳችሁ ይቅርታ ስጡት ብንባል እንኳን ራሳችንን ይቅር የማንልበት ብዙ ነገር አለን። እሱ ግን መሐሪ ነው፣ እግዚአብሔር ይመስገን። እሱ ግን ይቅር ባይ ነው። እኔ ይቅር እንዳልኳችሁ ይቅር ተባባሉ አለን አይደለም? እኛ ሰውየውን ይቅር ስንለው ነፃ እንወጣለን እንጂ አናነፃውም። የእግዚአብሔር ይቅርታ ግን በደለኛውን ያነፃዋል። እኔ ያንን ሰውዬ ይቅር ስላልኩት ነፃ ማለት አይደለም።
የእኔ ይቅርታና የእግዚአብሔር ይቅርታ ልዩነት አለው። በሚያነጻው ይቅርታ ይቅር የሚለን አፈር ማንነታችንን ያከበረ እግዚአብሔር ለዘላለም ክብር ምስጋና ለእርሱ ይሁን። አዎ ተፈጥሮዬ ደካማ ነው እንል ይሆን? እግዚአብሔር አዳምን እንዳከበረ አስቡ። ሁለተኛ ታናሽ ነኝ የሚል ስሜት ይሰማን ይሆን? እግዚአብሔር በታናናሾች ይሰራል። አቤል ታናሽ ነው። ይስሐቅ ታናሽ ልጅ ነው። ያዕቆብ ታናሽ ልጅ ነው። ዮሴፍ ታናሽ ልጅ ነው። እግዚአብሔር በበኩሮቹ አይደለም፣ በታናናሾች ሲሰራ እናያለን። ምክንያቱም እግዚአብሔር ጉዳዩ ካስቆጠርነው እድሜ ጋር አይደለም፣ ከእሽታችን ጋር ነው። እግዚአብሔር ጉዳዩ ካስቆጠርነው እድሜ ጋር አይደለም፣ ከእሽታችን ጋር ነው። ወገኖቼ የዘመን ብዛት ያደነድናል እንጂ አያለዝብም። ለዚህ ነው ሰው በጠዋቱ ወደ እግዚአብሔር መቅረብ ያለበት። ዛሬ በኢትዮጵያ ምድር ላይ ስናየው ከሽማግሌው ይልቅ ወጣቱ እግዚአብሔርን ሲፈልግ እናያለን። ወላጆቻችን እኮ ሳይማሩ በአብዛኛው የካዱ ናቸው። ስለ ሰማይ ስታወሯቸው ማናየው ነው የሚሉን። ይህም አንድ ከሃዲ እኮ የሚለው ነው። አንድ ፊደል ቆጥር ያለው የሚለው ነው። እግዚአብሔር በታናናሾች ይሰራል። ሁለተኛ፣ ሶስተኛ ከብሬ የተዋረድኩ ነኝ ብለን እናስባለን። ሙሴ ከብሮ የተዋረደ ነው። በልዑል ስሙ በቤተ መንግስት መኖሪያው እግዚአብሔር አልጠራውም። በረኛ ስሙ በምድረ በዳ ቤቱ እግዚአብሔር የእስራኤል ነፃ አውጪ አድርጎ ጠራው። እግዚአብሔር ጉዳዩ ከመኖሪያችን ጋር አይደለም። እግዚአብሔር ጉዳዩ ከስማችን ጋር አይደለም። ልዑልነትም እረኛነትም ቤተ መንግስትም ምድረ በዳም ለእግዚአብሔር ያው ነው። በዘጸአት 3:1 ላይ እግዚአብሔር ለልዑሉ ሙሴ ሳይሆን ለእረኛው ሙሴ ተገለጠ። ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበረ። ከቤተ መንግስት ከአልጋ ወራሽነት ወጥቶ ሰው በግ ሲጠብቅ ምን አይነት እድል ነው ብሎ አይመረርም ወይ? አያለቅስም ወይ? አያንጎራጉርም ወይ? ሙሴ ደስተኛ ነበረ። ወገኖቼ ደስታ ቀጠሮ አይደለም፣ ደስታ ውሳኔ ነው። ካልወሰናችሁ አልጋ ወራሽነትም ሀዘን ነው። ንጉሱ መቼ መቶ ሆኖ ዙፋኑንም ወርሰው የሚል ሀዘን ይወልዳል። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ቁጥቋጦ ለምለም ቁጥቋጦ ነው፣ በላዩ ላይ እሳት ይቀጣጠላል። ሙሴ ይሄንን ታላቅ ራእይ ማየት አለብኝ አለ። የቁጥቋጦ እርጥብነት እሳቱን አላጠፋውም። ይህ ከሕግ ውጭ ነው። የእሳቱ ኃይል ቁጥቋጦውን ማቃጠል አይደለም፣ አላጠቆረውም። የመከራው ብዛት እስራኤልን አላጠፋም ነው። ሙሴ ይህንን ታላቅ ራእይ ያለ የመከራችን ብዛት እንዴት አቅል አላሳተንም? የመከራችን ብዛት እንዴት ከህይወት መዝገብ አልሰረዘንም? የመከራችን ብዛት እንዴት የእድር ጥሩምባ አላስነፋብንም? እግዚአብሔር እሳቱ እያለም በህይወት ያኖራል። እሳቱን አጥፍቶ ብቻ አይደለም፣ እሳት እየነደደም እግዚአብሔር በህይወት ያኖራል። ይሄ ታላቅ ራእይ በኋለኛው ዘመን ለሚሆነው ለምስጢረ ስጋዌ ምሳሌ ነው።
እሳተ መለኮት እመቤታችን ቅድስት ድንግል ማርያምን አለማቃጠሉን የሚገልጥ ነው። ሙሴ ከብሬ የተዋረድኩ ነኝ፣ እንዴት እግዚአብሔር በእኔ ይሰራል አላለም። የትላንት ሴቶቻችንን አተን ከሆነ በእጃችን የነበሩት ተነው ከሆነ እግዚአብሔር ከዚህም መስራት ይችላል። ወገኖቼ እኛ ከመጀመሪያው መጀመር ነው የምናውቀው፣ እግዚአብሔር ከመጨረሻ መጀመር ያውቃል። ሁሉ መንገዱ፣ ሁሉ ጎዳናው፣ ሁሉ ሰረገላው፣ ሁሉ መሳፈሪያው ነው። በመዝሙር 87 ቁጥር 15 ላይ እኔ ከታናሽነቴ ችግረኛ ለሞት የቀረብኩ ነኝ፣ ከፍ ከፍ ካልኩ በኋላ ግን ተዋረድኩ ተናቅኩም ይላል። አዎ ብዙ ከፍ ብለው የተዋረዱ ገዝተው አስተዳድረው ወህኒ የተጣሉ ከዚህ በኋላ ሕይወት ያበቃ ይመስላቸዋል። እግዚአብሔር የተናቀን ያከብራል። እግዚአብሔር ከመጨረሻው ይጀምራል። አራተኛ ቤተሰብ የረሳኝ ነኝ ለምንል ዳዊትን ታስታውሳላችሁ። ልበ አምላክ የተባለ ዳዊት፣ እግዚአብሔር እንደ ልቤ ያለው ዳዊት፣ የዳዊት መዝሙር፣ የዳዊት ጸሎት፣ የዳዊት ንስሐ ላለፉት 3000 ዓመታት በቤተ አይሁድና በቤተ ክርስቲያን ዕለታዊ ዝማሬ ነው። የዳዊት ጸሎት ታላቅ ጸሎት ነው። ለምን መሰላችሁ? እግዚአብሔር እንደ ልቤ ስላለው ጸሎቱና ምስጋናው ንስሐው የእግዚአብሔር ልብ ነው። ከእግዚአብሔር ልብ ጋር የተስማማ ስለሆነ የዳዊትን ጸሎት መጸለይ ተገቢ ነው። ጌታችን አምላካችን ኢየሱስ ክርስቶስ በመስቀል ላይ የጸለየው ጸሎት አንዱ ከዳዊት መዝሙር የተወሰደ ነው። መዝሙሩ 26 ቁጥር 10 ላይ ዳዊት እንዲህ አለ፣ አባትና እናት የትተውኛል፣ እግዚአብሔር ግን ተቀበለኝ አለ። አባትና እናት ሲተውም ለካ እግዚአብሔር ይቀበላል። በመተውም ማይጠረጠሩ ናቸው አባትና እናት። ዳዊት ግን አባትም እናትም የተወው ነበረ። አባት እናትም ሲከዳ የሚቀበላል። ክብር ለእግዚአብሔር ይሁን። አምስተኛ እድሜ ለጋ ነው ለምንል ኤርምያስን እናስታውሰው። ኤርምያስ ገና በሕፃንነቱ ለአገልግሎት የተጠራ ነቢይ ነው። በኤርምያስ 1 ቁጥር 10 ላይ እነሆ ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። አንድ ሕፃን ልጅ እንዴት የምድርን ነገስታት ይገለባብጣል? አንዱን ይሸራል፣ አንዱን ይሾማል። አዎ እግዚአብሔር ሲመርጠን ትንሽ ነኝ ማለት የለም። እግዚአብሔር በደካማው ኃያል ስራ ይሰራል። እግዚአብሔርን የሚመልሰው አናሳነታችን አይደለም፣ እምቢታችን ነው። ስድስተኛ ሸምግያለሁ ለሚል እኔ እኮ ጡረታ ላይ ነው ያለሁት፣ እኔ እኮ ዓለም አታስፈልግም ብላ የሸኘችኝ ነች። አንድ ትልቅ ስልጣን ላይ የነበረ ሰው ነውና ጡረታ ወጥቷል። ገና ነህ በርታ አልኩት። እንዴ የአዋጁን በጆሮ እኔ እኮ በአደባባይ ደክመሃል ተብዬ ተሸኘው ነኝ። አዎ እግዚአብሔር በሽምግልናም ይጀምራል። አብርሃም በ75 ዓመቱ የተጠራው ለእግዚአብሔር ፀሐይ አታዘቀዝቅም። እግዚአብሔር ሲሰራ ፀሐይ አታዘቀዝቅም። በገባኦን ሰማይ ፀሐይን ያቆመ እግዚአብሔር የቀረንን አንድ ቀንና አንድ ሰዓት ያበረክተዋል። ጴጥሮስ በሽምግልናው የተጠራ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ እንግዲህ እኔ ከእነርሱ ጋር ሽማግሌ ክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ ሆንኩ፣ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ ይላል። እኔ ሽማግሌ፣ በእድሜም ሽማግሌ ነው። በጡረታው ለሐዋርያነት የተጠራ ሰው ነው። ሰባተኛ ታሪኬ ጥሩ አይደለም ለሚል
ጳውሎስ ትልቅ ምሳሌ ነው። ራሱ ጳውሎስ በአንደበቱ እንዲህ ብሏል። የሐዋርያት ሥራ ምዕራፍ 22 ቁጥር 4 ላይ ወንዶችንም ሴቶቹንም እያሰርኩ ወደ ወህኒ አሳልፌ እየሰጠው ይህን መንገድ እስከ ሞት ድረስ አሳደድኩ ይላል። አዎ የትላንቱ አሳዳጅ የዛሬ ሐዋርያ፣ የትላንቱ ገዳይ የዛሬ ሰማዕት ሐዋርያው ቅዱስ ጳውሎስ ሌላው ለሰበከው የዘገነነውን ወንጌል እሱ ሰበከው፣ እሱ ጻፈው፣ እንደሱም የደከመ የለም። የኋላዬን እየረሳ ወደፊት እዘረጋለሁ አለ። የኋላውን ቢያስብ ጴጥሮስ ከሃዲ ነው። የኋላውን ቢያስብ ጳውሎስ ገዳይ ነው። ታሪኬ ጥሩ አይደለም ለሚሉ እግዚአብሔር በጳውሎስ ይመክራቸዋል። አዎ ወገኖቼ፣ እግዚአብሔር ዓለምን ለማዳን በተነሳ ጊዜ ስንት ልዕልቶች እያሉ ድንግል ማርያምን የመረጠው በበረት ተወልዶ ዓለምን አድናለሁ ሲል እንደ ስሌት ካሰብነው ራሱን መቻዳንና በበረት የተወለደ ሰምታችሁ ታውቃላችሁ ሆይ? መስቀል ላይ ሲሞት ራሱን መቻዳነ። እሱ በተናቀው ነገር የከበረ ስራ ይሰራል። በዘመናት ሁሉ አስቡ፣ እረኞችን የሚወድ አምላክ ነው። አብርሃም እረኛ ነበር፣ ይስሐቅ እረኛ፣ ያዕቆብ እረኛ፣ ሙሴ እረኛ፣ ዳዊት እረኛ፣ የጌታ ልደት ለመካፈል የመጡ እረኞች። እረኛ ጥንትም ዛሬም ክብር የለውም። እረኛ ግን የክርስቶስ ስም ነው። እረኛው ክርስቶስ እረኞችን መረጠ። የተናቁት ወዳጅ ነው። የተናቁት ወዳጅ ነው። በፍቅሩ እንከን የሌለውን፣ በጨዋነቱ ይሄ ቀረሽ የማይባለውን፣ በሙያው አላገባውም እኮ የሚባል ሰው አለ። የእንትን ሰሪ የምናንትን የእንትን ጠጋኝ የእሱ ሚስት መባል ይዘገ ጥሩ ሰው ነው ግን የሚሉ ሰዎች አሉ። ጌታ የእረኞች ወዳጅ ነው። አያን የመረጠ አምላክ ነው። የጽዮን ንጉሥ ሆኖ ወደ ኢየሩሳሌም ለመግባት የመረጠው አህያን ነው። አህያ ስሟ ትንሽ፣ ግብሯ ትልቅ ነው። ሁላችንም አህያ እንንቃለን። አህያ ተሸክመ በመጣችሁ እህል ነው የምንኖረው። ፎቶ አንሺ ሁሉ የሚሽቀዳደመው አልሞ እይታውን የሚያነጣጥረው የሜዳ አህያ ላይ ነው። ምንም አገልግሎት የሌላት፣ ምንም ጥቅም የሌላት ሰው እንዴት የሚያገለግለውን ይንቃል? እንዴት የሚያገለግለውን የስድብ መጠሪያ ያደርገዋል? እንዲሁ ብዙዎቻችን እኮ አህያ ብለው ቢሰድቡን ይከፋናል። የጌታ ተሸካሚ እኮ ማለት ነው። ጌታን ተሸክሞ የሚሄድ ሰው ማለት እኮ ነው። ድንጋይ ስትባሉ ከስንት ሰው ተጣልታችኋል? ኢየሱስ እኮ የማዕዘኑ ራስ ድንጋይ ነው። ጽላቱ አስርቱ ትእዛዛት የተጻፈው እኮ በድንጋይ ላይ ነው። ሊቅ የሚባል ሰው እኮ ድንጋይ ማንበብ የሚችል ነው። አክሱም ሐውልት የምትሉት ድንጋይ እኮ ነው። ላሊበላ ድንጋይ ነው። ፋሲለደስ ድንጋይ ነው። ስድብ መስሎን በተጣላንበት ነገር ይቅርታ መጠየቅ አለብን። ክብር ነው። እሱ አህያን የመረጠ የተናቀችዋን የመረጠ ነው። ምን እንማራለን? አንደኛ አቅማችንን ሳይሆን የእግዚአብሔርን ኃይል ማሰብ ይገባናል። በእውነት አቅማችን እንኳን ለመንፈሳዊ ተጋድሎ ቀኑን ለመዋልም ከባድ ነው። እንኳን ለአገልግሎት ራስን ችሎ ለመቆምም ከባድ ነው። ግን አቅማችንን ሳይሆን ኃይሉን ማሰብ ይገባናል። ፈቃድህን ስጠኝ ኃይሌን ልስጥህና ልስራብህ የሚል አምላክ ነው። ሁለተኛ የሌሎችን በደለኛነት በማየት መግፋት የለብንም። ዛሬ ከሃዲ የምትሉት ነገ ጴጥሮስ ሊሆን ይችላል። ዛሬ ገዳይ የምትሉት ነገ ጳውሎስ ሊሆን ይችላል።
ዛሬ አሳዳጅ የምትሉት ነገ የቤተ ክርስቲያን ማህቶት መብራት ሊሆን ይችላል። ማንንም በዛሬ ማንነቱ አትለኩት፣ ነገ ሌላ ቀን ነው። የመጨረሻ የሚመስላችሁ ሰው እግዚአብሔር ቀኝ ኋላ ዙር ሲል አንደኛ ነው የሚሆነው። የመጨረሻ የሚመስላችሁ ሰው እግዚአብሔር ቀኝ ኋላ ዙር ሲል አንደኛ ነው የሚሆነው። ሶስተኛ፣ ትምክህታችን ምህረቱ ብቻ መሆኑን መረዳት ይገባናል። ብናገለግል፣ ብንዘምር፣ ብንሮጥ፣ የእግዚአብሔርን ቤት ብንሰራ፣ አስራት በኩራት ብናወጣ፣ አገልጋዮችን ብንደግፍ፣ ትምክህታችን ምህረቱ ብቻ ነው። እግዚአብሔር የተናቀን የሚያከብር አምላክ ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔር ክብሩ ፍጹም ነው፣ ሲናኘው አይጎልበትም። ከቁጥር ላይ እንጂ ከፍጹም ላይ አይጎልም። ከቁጥር ላይ እንጂ ከፍጹም ላይ አይጎልም። እግዚአብሔር ክብሩ ፍጹም ነው። በፍጹም ክብሩ ያክብራችሁ። የሁሉ አምላክ የሁሉ ጌታ እናመሰግናለን። ስለ ሰዓቱ፣ ስለ ጊዜው፣ ስለ ወራቱ ክብር ምስጋና ላንተ ይሁን። ጆሮቻችን ስለሰሙት ስለ አንተ ቃል የተናቀን ስለምታከብርበት ልዕልና እናመሰግንሃለን። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። የትልቅነት መለኪያው ማንንም አለመናቅ ነው። ይህንን ያሟላ ትልቅ በዓለም ላይ የለም። ማንንም የማትንቅ ትልቅ አንተ ብቻ ነህ። ተመስገን። በአንተ ክብር አክብረን፣ ሞት በማይሽረው አክብራ የምታዋርደው ካባ ሸልማ በምትገፋው ዓለም ሳይሆን በአንተው ክብር አክብረን። ጌታ እግዚአብሔር ወይ እንደ ቸርነት እኔ ተንቅ ያለሁ ዋጋ የለኝም፣ እኔ ተንቅ ያለሁ ልነሳ አልችልም የሚሉትን ሁሉ ዛሬ ክንፎቻቸውን እንደ ንስር ክንፎች አድርግላቸው። የሰጠህንን ዘመን ከአንተ ጋር በሰላም በክብር አስፈጽመን። የልቦናችንን መሻት እንደ መሻት ፈጽምልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።